ስልክ በሰው ልጆች ዕለታዊ እንቅስቃሴ ውስጥ ያለው ጠቀሜታ ከፍተኛ ነው። ለሰው ልጆች ማህበራዊ ትስስርና ኢኮኖሚያዊ እድገት ባንክ ትልቅ ሚና አለው። ሰዎች በባንክ አማካኝነት ይቆጥባሉ፣ ገንዘብ ያስተላልፋሉ፣ ገንዘብ ይላላካሉ፣ ብድር ያገኛሉ እና የመሳሰሉትን በርካታ ተግባራት ያከናውናሉ። በኢትዮጵያ ውስጥ በርካታ የመንግስትና የግል ባንኮች የሚገኙ ሲሆን የኢትዮጵያ ልማት ባንክ አንጋፋውና ግንባር ቀደሙ ነው። የኢትዮጵያ ልማት ባንክ ከተመሰረተ 115 ዓመት ያስቆጠረ ሲሆን ከዛም በፊት በኢትዮጵያ ውስጥ አብሲኒያ ባንክ ብቻ እንደነበረና እሱም በግብጾችና በእንግሊዞች የተመሰረተ መሆኑን መረጃዎች አመላክተዋል። የኢትዮጵያ ልማት ባንክ ከተመሰረተ ወደ 115 ዓመት ሆኖታል። በሀገራችን የመጀመሪያው ኢትዮጵያዊ ባንክ ነው፣ የልማት ባንክ ማለት ነው። ከዚያ በፊት የነበረው እንግዲህ አብሲኒያ ባንክ የሚባል በግብጾችና በእንግሊዞች በጋራ ለአምሳ ዓመት ዋስትና ተሰጥቶት እንዲሰራ ታዘው የገባ ባንክ ነበር። የአብሲኒያ ባንክ በግብጾችና በእንግሊዞች የተመሰረተ እንደመሆኑ ለኢትዮጵያኖች የሚሰጠው አገልግሎት አንብዛም አጥጋቢ አይደለም በሚል እሳቤ ነበር የኢትዮጵያ ልማት ባንክ በኢትዮጵያኖች የተመሰረተው። የኢትዮጵያ ልማት ባንክ ከተቋቋመ ጀምሮ በተለያዩ ስያሜዎች ሲጠራ የነበረ ሲሆን በመጀመሪያ የእርሻና የንግድ ማስፋፊያ ባንክ፣ ከዛ ኢንቨስትመንት ባንክ፣ የኢንዱስትሪ ባንክ እየተባለ አሁን የኢትዮጵያ ልማት ባንክ የሚለውን ስያሜ ይዟል።